ጭንቅላቴ በቃ ልደብቀው በሞክር ሁላ ጭንቅላቴ ሊደብቅልኝ አለ። ከእሱ ጋር ሳልፈልገው በቃ በንዴት አብረን አጥሮሙ። እኔ ደግሞ እውነቱ መናገር አለብኝ ብዬ ስላሰብኩ አዝነሽ ስለነገርሽ ምንም የምናወራው ነገር የለም። በቃ ሄደሽ ከእሱ ጋር ያለውን ነገር መቀጠል። አንተ ቆይ እንደዚህ ነው? ቆይ አንተ በይቅርታ ስም የሆነ ሰውን አደልይ። በቃ ይቅርታ፣ በቃ ተሳስቼ ነው። ከእሱ ጋር አንድ ቀን ተሳስቼ ነው። እሱ ሌላ ነገር ነው። በቃ እና እንደዚህ አርገሽ ነው የመጣሽው? እንደዚህ አርገሻል? ሲጀመር መርዝ ብትጠጪ ማለት ነው፣ መርዝ ብትጠጪ ያላሰብሽው ነገር አታ። ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ውድ ቤተሰቦቻችን? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ተመልሼ መጥቻለሁ ቤተሰቦቻችን። ዛሬ ስመጣ በፕራንክ ማለት ነው የመጣሁት። ከበድ ያለ ፕራንክ አስቤ ነው የመጣሁት። ሰሞኑን እንግዲህ እኔና ናቲ ፕራንክ ከተደራረግን ራሱ ቆይተናል እና እኔ ደግሞ ዛሬ የሆነ አሰብኩት ሀሳብ አለ እና ፕራንክ ላደረገው ነው። በጣም ከባድ ነው። ብቻ ቤተሰብ ምን እንደሚል አላውቅም። እና ምን መሰላችሁ ሀሳቡ ማለት ነው፣ የተዘጋ ፋይል ነው እንግዲህ፣ ከዘርሽ ጋር የተገናኘ ነገር ነው እንግዲህ። እና ቤተሰብ ምን መሰላችሁ ያሰብኩት፣ ከዚህ በፊት ያልነገርኩ ነገር አለ እና እኔና ዘርሽ የሆነ ሰዓት ወይን እየጠጣን ነበር እና እኔም በንዴት ተነሳስቼ ሳላውቅ ከእሱ ጋር አድሬያለሁ ነው ምለው ቤተሰብ። እና አድሬያለሁ እና ይሄን ነገር አልነገርኩም እለዋለሁ። እንግዲህ ናቲ ምን እንደሚል አላውቅም። ፕራንክ ነው ቤተሰብ፣ ምንም የተፈጠረ ነገርም የለም። እና ለዛ ብዬ ናቲን ላስደነግጠው ነው እንግዲህ። ምን እንደሚል አላውቅም። ብቻ እኔ ከባድ ነው ሀሳቡ እና እሱ እስከሚመጣ ካሜራ ደብቀን እንጠብቃለን። ቤተሰብ ለቤቱ አዲስ ሆናችሁ ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ አበረታቱን። አሁን ካሜራ እንደብቃለን። ወደ ቀጣይ ሚት ቤተሰቦቻችን፣ እንግዲህ ካሜራ ደብቀና ናቲን እየጠበቁ ይገኛለሁ። ነገሩን ሰፋ ሰፋ አድርጌ እንግዲህ በስህተት ነው ማለት በንዴት ውስጥ አጋብቼ ነው እና ደግሞ ከአንተ ደብቄ ነበር፣ ግን ጭንቅላቴ እንድደብቅ አላደረገኝም በጣም እያልኩ እንግዲህ እሱን ለማሳመን እሞክራለሁ። ምን አይነት ስሜት እንደሚሰሙ አላውቅም። እንግዲህ አብራችሁን ቆዩ፣ የሚፈጠረው ምና ይሆናል። የትም ሳትሄዱ ተከታተሉ። ናቲ እንጠብቀዋለን ማለት ነው። ወንበር ውጭ መቀመጥ ፈልጌ ንፋስ ምናምን አይ ውጭ ነው። ና ቁጭ በል። አንደፍታ ቆይ ደጅ እናንተ እንድናወራ ውጭ እንድናወራ ፈልጌ ደብረዋል በጣም ፊቱ በጣም ያስታውቀው። ደግሞ ናቲ መንገር ያለብኝ ነገር አለ፣ አንተ መናገር ያለብኝ ነገር አለ። ስማ ናቲ፣ ብቻ እንደማትቀየመኝ ቃል ገባለሁ፣ እንደማትቀየመኝ ቃል ገባለሁ።
ለምን ነው የምትቀየሚሽ? አይ አሁን በመነግር ነገር ምን ነው የምትፈልጉ? ማለት በቃ እንትን ለደብቅ ሞክሬ ነበር ግን በቃ ምንም ምንድን ነው የምትናገሩ? እና ናቲ ጭንቅላቴ በቃ ለደብቀው በመክሩላ ጭንቅላቴ ሊደብቅልኝ አልቻለም። በቃ ውስጤ ጭንቅላቴ ህሊና ይውላ እየወቀሰ ነው። በቃ ባደረኩት ነገር በጣም ግራ የተጋባሁኝ። ምን አድርገስ? የዛኔ በቃ በንዴት ማለት በቃ ተናድጄ በነበረ ሰዓት ባለፈው የጥሩ ጊዜ የዛኔ በጣም ተናድጄ ነበር እና በቃ ከዘርሽ ጋር ማለት ወይን ስንጠጣ ምናምን አምሽን ጠጣን ምናምን እና አሁን ታዲያ ድጋሚ ማውራት ምን አስፈለገ? እና በቃ ናት ከእሱ ጋር ሳልፈልገው በቃ በንዴት አብረን አድረናል። እና ያን ነገር መንገድ ነው ምን እያልሽ ነው? በቃ ነገር ማወቅ ስላለብን ማለት በቃ ቀንድ ጎደ ይቀሱ ከዚህ በላይ በጣም ያስጠላል። እንደዚህ አይነት ቀልድ ብሎ ደግሞ ምን አይነት ቀልድ ነው? እንደነቀላለን እንዲ ለራሴ ደግደ ምን ማለት ነው? ሲጀመር አንቺ እንዴት ካፍሽ እንደዚህ አይነት ነገር ይወጣል? ናቲ በቃ በሰዓቱ ተናድጄ ነበረ። ማድርገው ነው ላላቅም። በቃ እንደዚህ አድርገሻል ይሄ እንዴት ተነሳስቼ እጄ በቃ ምንም ንዴት አይደለም። ይሄ ከልብሽ ፈልገሽ ያደረግሽው ነገር ነው። ሲጀመር በንዴት ሰው ምንም ያክል ቢጠጣ በቃ በጣም የምርሽ ነው? ቀላለ እንዴ? በዚህ አይነት ነገር እንዴት እቀልዳለሁ? እኔ ሲጀመር አይቀልልማ። በቃ እኔ ማለት በቃ ልደብቅ ነበረ ይህን ነገር ያሰብኩት ግን በቃ ጭንቅላቴ እኔ ለም እውነቱን መናገር አለብኝ ብዬ ስላሰብኩ እሺ፣ አዝነሽ ስለነገርሽልኝ በጣም አመሰግናለሁ። ምን ነው ምንድን ነው ታዲያ? ምን ችግር እና ተናደድክብኝ? ምንድን ነው ቆይ ምን እያወራሽ ነው? ቆይ በቃ ድንገት ተፈጠረ። እኔ ምንም ማድረጋችን ማለት በቃ ለመንገር አለብኝ። ለምን ደብቃለሁ? ሁሉን ነገር ማወቅ ስላለብን ሁሉንም ነገር ልንገር ብዬ ነው። ስለነገርሽልኝ በጣም አመሰግናለሁ። ሲጀመር እኔ ጥፋተኛ ነኝ ማለት ከኔ ጋር ራሱ ያን ያክል ጊዜ ኖርን እንደዚህ ለመሆን እንደዚህ ብቻ ማለት በጣም ለኔ ያለሽ ንቀት እያሳየሽ ነው። በጣም ማለት ነው። ሲጀመር እንደዚህ ትሆኛለሽ? ሲጀመር የማስቀናት ምናምን አይደለም። ይሄ ከልብሽ ሆን ብለሽ ፈልገሽ እሱን እየጠበቅሽ ነበር አይደለም? በቃ በሰዓቱ ሄደሽ አታረጊ። ንዴት ውስጥ ነበርኩኝ። በሰዓቱ ማደርገውን ነገር አላውቅም ነበር። በቃ እግዚአብሔርን እንዳንጣላ እኔ አሁን በጣም ሌላ ነገር ውስጥ እንዳንገባ ማታወሩ ይመስል እጅሽን አንሺ በእናትሽ። እሺ በቃ ተረጋጋ። እኔ በቃ ምንም ማድረግ አልችልም። በሰዓቱ ተናድጄ ነበር። በቃ ማደርገው ነገር አላውቅም ነው። አንተ ለምንድን ነው በእኔ ቦታ ነው የማታስበው? እኔ ለአንተ ስለነገርኩህ ነው። ማን አሁን በዚህ ሰዓት እንደዚህ አይነት ነገር የሚናገር አለ? እኔ እኮ ግን በቃ ስለምወድ ከአንቺም ብሶ የሆነ ልትከራከር ትፈልጊያለሽ? እሺ አሁን ምን ቀረሽ? አሁን ምንድን ነው የምፈልግ? ምን ማለት ነው እሱ ደግሞ? ሲጀመር ሄሎ አንቺ በቃ እኔ ባለፈው ራሱ በቃ በጣም ማለት አላመንኩም። እንደዛ ለመስቀናት ነው ስትይ እንደዛ ሆነሽ ምናምን እንትን ስትይ አላመንኩም። ከዛም ብሶ አንቺ ይሄ እግዚአብሔር በቃ እኔ ልረሳው ማልችለው ነገር ነው። ለምንድን ነው የማትረሳው ናቲ? እስከ ሞቴ አልረሳም በቃ ይሄን ነገር ማለት ነው። ምንም እንደዚህ አይነት ነገር እኔ ሸፋፍኜ ማለፍ አልፈልግም። እኔና አንቺ በቃ አንድ ልንሆን አንችልም ካሁን በኋላ እግዚአብሔር ነው። እሺ አሁን ቆይ ሂሉ፣ ሲጀመር አንቺ ማለት ነው አሁን እሺ፣ ቆይ እኔን ጥፋተኛ ለማድረግ ነው ድጋሚ? ኦኬ ነግሬው ምን አንተ። እኔ ግን እኮ በቃ በሰዓቱ ተናድጄ ስለነበር ነው ሄጄ ከእሱ ጋር ያደርኩት። ምንም በቃ ወድጄ አይደለም። በቃ ምንም ይሄን እንዴትና ምንም አያገናኝም። እየቀለድሽ ነው ሊጉና አንቺ በእንተ ቀልድ ነው። እውነቱን ስለተናገርኩ ነው ጭራሽ ሰው እየመሰልሽ አይደለም ትላለህ እንዴ? ምን ሆንኩኝ?
ምንም ኩኝ ሰው እንኳን ወልዶ ይመጥቶ ይገናኝ የለ እንደ ከሰው ጋር በሰው ይሄን ያክል ተሳስቻለሁ ምምር በጣም አዝኛለሁ ባንቺ ማለት ነው ጭራሽ እስከ ጥግ ሰው ሸውዶኛል ጭራሽ ሸወድኩ እንደዛ ያልከ ነው እኔ ነኝ የሚሸውደው ምን ይሆንከ ነው እንዴ ነው የምትሄደው አውርተን እንኳን አት ያልጨረስንም ምንም እናወራው ነገር የለም ከዚህ በላይ ናት ያውርተን አልጨረስንም ና ቆይ እኔ ወደ ውስጥ እንድገባ ነው ወደ ውስጥ እንድገባ ነው ቆይ የምትፈልገው እኔ ቁጭ ብለን እንድናወራ ፈልጋለሁ በቃ ና ቁጭ በልና እናውራ እሺ ምንም እናወራ ነገር የለም በቃ ሄደሽ ከሱ ጋር ያለውን ነገር መቀጠል አንተ ቆይ እንደዚህ ነው ቆይ አንተ ይሄን ያክል ነው የምትወደኝ አንተ እንደዚህ ነው የምትወደኝ ቆይ ነገር አልወድሽም እኔ አየሁ እኮ ዛሬ እንደማትወደኝ ሁላ አየሁ እኮ ሲጀመር አንቺ ሄሉ እንዴት ቆይ ማለት ምን ማለት ነው ይሄ መውደድ አለመውደድ ጋር አንቺ ቆይ እኔ እኮ ደግሜ ማለት ነው ለማለት ይከብደኛል ሄሉ እንደዚህ አይደረግም ሲጀመር እሺ አሁን ቆይ እሺ ምን ቀን ሄሉ በእግዚአብሔር ስም ይሁን አላ በይቅርታ ስም የሆነ ሰውን አደልይ በቃ ይቅርታ በቃ ተሳስቼ ነው አንቺ በቃ ሲጀመር ሄሉ አንድ መሆናችን በቃ ይወቅ ምን ማለት ነው አንድ መሆን አንቺን ማለት እኔ በቃ ከሱ ጋር አንድ ቀን ተሳስቼ ነው አንቺ ሌላ ነገር ነው በቃ እና እኔ ቆይ ግልጽ ስለተናገርኩ ነው ያው ስለሳልናገር በፍቅር ያሳልፈን አልነበረ እሺ ግንኙነታችን ከዚህ በላይ ማለት ነው እርስ በርስ መጎዳዳት ነው የሚሆነው በቃ እኔ ራሱ የተጎዳሁት ያለኝ ማለት አይ ስለነገርኩ ነው ሲጀመር እኔ ለኔ እንደነገርሽው ማለት ሄደሽ ራሱ ለሌላ ሰው ባትነግሪ ደስ ይለኛል በቃ ተጣላን ሲጀመር ሲጀመር በቃ እኔ በቃ ነው የእውነት በትንሽ ነገር እንደዚህ የምትሆን ከሆነ ታሪስ እስካሁን ያሳልፈነው ነገር ላንተ ተራ ነው እንደዛ ያልከኝ ነው እኔ ሲጀመር በእናት እሺ ግንኙነት እንደዚህ አልመሰለኝም ለይ እሺ አሁን እኔ እኮ ሄሉ አፋልኝ ብለሽ ታወራለሽ ተውናት ይበቃ አፋልኝ ብለሽ ታወራለሽ ሲጀመር እኔ ላንተ አምኜ ለማንም ያልነገርኩት ሚስጥር በመናገሪ ነው ይሄን ሁሉ እንደዚህ እኔ ላይ የምትቀያየሩ እኔ በጣም ለኔ ጥሩ ሰው አይደለሽም በጣም ከዚህ በላይ ነገር ለምን አትነግሪኝ ምን አለ ከዚህ በላይ እኔ እኮ ደብቄ ነበርኩት ነው የነገርኩት ማርያምን ማለት ነው ለመሳደብ ምናምን ነገር በጣም ራሴን ለመቆጣጠር እየፈለኩኝ ነው በግልጽ ልንገርሽ ካሁን በኋላ እኔና አንቺ ያለነው ነገር አንቺ ሲጀመር እንደዚህ ለቅናት እንዴት እንደዚህ ይደረጋል ሲቅናትና ምን ያገናኛል ምንም ከምኑ ጋር ነው የምታገናኝብኝ ሰውን እንደ ህፃን እንደ ጅል ለማየት ትፈልጊያለሽ እንደ አንቺ ዝም በቃ ዝም ስላልኩሽ ነው ስለማልከራከርሽ ነው ሲጀመር ማለት ነው ሄሉ እኔ እንደው ሙነቱን ልንገርሽ ያኔ ራሱ አልወጣም ከውስጥ ያልወጣም ያኔ ያረክሹ ነገር ራሱ ከውስጥ ያልወጣም እኔ በይቅርታ በቃ አዲስ በሚለው ነው እንጂ እሻውን ሄሉ ነግረሽኛል አመሰግናለሁ በአንድ ንዴት ተነሳስተሽ ሲጀመር አንቺን ከሰው ጋር እስከማደር የሚያስደርስሽ ነገር የለም ሲጀመር ምንም ነገር የለም ይሄ ደግሞ እሺ አሁን ቁጭ ብለን አወራን እሺ ምን እንፈጥራለን እሺ ያወራን እኮ ነው በቃ በቃ መፈጠር አይደል እኔ እኮ ይሄን ነገር እሺ አሁን ተመላልሰን ለምንድን ነው ቆይ የምንከራከረው ምን ይሁንልሽ ነው አሁን ይሄ ሉካ አንቺ ሲጀመር አንቺ እንዴት እንደዚህ አይነት እርካሽ ነገር ታደርጊያለሽ ማስቀናትና ምን አገናኝ ሰክር ያለው ምናምን ስትይ ሰክረሽ ስንት ቀን እዚህ አረረናት እሺ አሁን እሺ ሌላ ነገር አታናግሪ እናት ያንተ አትረዳኝ ቆይ ለምንድን እንደዚህ የምትሆን ሄሉ በጣም ሲጀመር አንቺን ለመረዳት ስል ማለት ነው እግዚአብሔርን ራሴን እያጣሁ አሁን አንቺ ብትረጂኝ ደስ ይለኛል ምን ማለት ነው አንተ እንዴት ነው የምታስበው በህልሜ ራሱ ማሰብ አልፈልገው ነገር ነው እና ባትናገሪ ይሻለኝ ነበር በቃ ስለሰማሁ አመሰግናለሁ ተረዳኝ በእናትህ እንድትረዳኝ እፈልጋለሁ በቃ እኔ እኮ ለአንተ እውነቱን የነገርኩ ማለት ነው ሲጀመር ሄሉ በእናትሽ ይሄ ተይኝ በእግዚአብሔር ስም እሺ አንተ አልተረዳኝም ማን ይረዳኛል ልቀቂኝ በእግዚአብሔር ወደ ሌላ ነገር ማንገባ ጥሩ እሺ የምር ሄሉ እኔ በጣም ማለት ነው ለማመን እየከበደኝ ነው የምርሽ ነው ከልብሽ ነው እሺ አደራችሁ እሺ ምን አደረግሽ እናቴ ቀጥቼ ነበረ እኮ በቃ እቺ ሰለ ነበር አላቀም በቃ ጧት ከሱ ጋር ሲጀምር እሺ ይሄን ነገር ስታርግ ከኔ ጋር ያለው ነገር ሙሉ በሙሉ እንዳበቃ ታቂ ነበር አላቀም ምንም ሲጀምር ስካርና ይሄ ምንም የሚያገናኘው ነገር የለም እኔ ልብሽ እንዴት እንደዚህ ማለት እኔ ለማመን ስለከበደኝ ነው የምር ይሄ በጣም በጣም ካምሮይ በላይ ነው ሲጀምር ምክንያቱም አሁን
አንቺ እኮ ሴት ልጅ እኮ ነሽ፣ እንዴት እንደዚህ ታደርጊያለሽ? ሲጀመር እናቴ በእናትህ ተረዳኝ። ለምንድን ነው እንደዛ ማለት ማሰማ? ቆይ ለምንድን ነው አንቺ ሲጀመር ይሉ እሺ፣ አሁን ተረጋጋ። አንተ ተረጋጋ። ምንም የምረጋጋበት ነገር የለም ሄሉ። እኔ እግዚአብሔርን ይኸው አይኔን ጨፍኜ ነው የማወራው ከአንቺ ጋር። ለማውራት ሁላ ለማየት በጣም እየከበደኝ ነው። ይህን ነገር አድርገሻል ሄሉ? ከልብሽ ነው አድርገሻል? ይህን ነገር አድርገሻል ወይ ናቲ? ምን አይነት ጥያቄ ነው የምጠይቀኝ? ምን ልጠይቅሽ ከዚህ በላይ ምንድን ነው የምጠይቀኝ? ምንድን ነው ሄሉ? ምን እያደረግሽ ነው? ቆይ ምን ምንድን ነው ሲጀመር? ከኔ ጋር እያስመሰልሽ ነው? አረ ናቲ ምንድን ነው እያልክ ያለው? ቆይ ሲጀመር ምንድን ነው? ቆይ ምን ለማመን እየከበደኝ እኮ ነው። በቃ እኔ እውነቱን እኮ ነው የነገርኩ እንጂ መንገር ጥፋት ነው? እሺ እውነቱን ስንናገር አብረን የምንቀጥል ይመስሎች ነበረ? እንዴት ነው ሲጀመር አንቺ እንደዚህ ሆነሽ? ሲጀመር በመሀል አንቺ እኮ በሳምንት ቀን ውስጥ የድሮ ፍቅረኛሽን አምጥተሽ ነገ እሺ አግብተሽ እኔ እኮ ምን ዋስትና አለኝ ስለ አንቺ? ሲጀመር እንደዚህ አይነት እኔ የፍቅር ከዚህ በላይ በቃ ምንም የሆነ ክፉ ቃል አውርተን ከአሁን በኋላ እንድንለያ። አንተ ምንድን ነው የምታወራው? ባለፈው ምን ስለተጣላሁሽ ነው? በቃ በፍቅር እንለያይ። እንደዚህ መሆን የለብንም። በፍቅር እንለያይ። በቃ ይሄ ሲጀመር እኔ እሺ አሁን እኔ ልግባ? ወደ ነው የምገባው? ናቲ ተረጋጋ ነው። አንተ ምንድን ነው ሲጀመር ይሄ ነገር? ቆይ የምር እንደዚህ አድርገሽ ነው የመጣሽው? እንደዚህ አድርገሻል ሲጀመር? ተረጋጋ አውራ። እኔ ሲጀመር ልብሽን ሙሉ በሙሉ አውቀዋለሁ ሄሉ። መርዝ ብትጠጪ ማለት ነው፣ መርዝ ብትጠጪ ያላሰብሽው ነገር አታደርጊም። እንዴት እንደዛ ጨርሼ ነው የማውቅሽ ሄሉ። እግዚአብሔርን ውስጥሽ ላይ ያለ ነገር ነው ሲጀመር። ለልጁ ወይኔ ሄሉ፣ በእግዚአብሔር ስም ናቲ፣ ለምንድን ነው የማትረጋገው? ቆይ እኔ አንተ ነተስ እሺ፣ እሺ፣ ለምን ከአንቺ ጋር መከራከር አልፈልግም። በቃ እሺ፣ ቁጭ በይ። አንተ ምንድን ነው ይሄን ያክል እንደዚህ የሚያደርግ? ቆይ ምን እንደሆነ የፈለግሽው? ቆይ ምን ልሁን እኔ ለአንተ? አምኜ በቃ ይህ ነገር ይቅርታ አደረግልኛል ስለነገር ሲጀመር። እኔን ማለት ነው ሄሉ፣ እንደ ፍቅረኛ እራሱ አይተሽኝ አታውቂም። እኔ ሲጀመር የእኛ እይታ አይመጣጠንም ሄሉ፣ በእግዚአብሔር ስም አንቺ የሆነ በቃ የሆነ ተኝ ሄሉ። እሺ እንዴት ነው ማየት? እስኪ ንገረኝ ደግሞ። እሱን ደግሞ ምን ልትል ፈልገህ ነው? እንዴት ነው ማየት? ወይ እኔ ታየኝ እኮ እኔ ሲጀመር ማለት እኔ ማለት ነው። አንተ ከማንም ከምንም በላይ በእናትሽ የሆነ በወሬ የሆነ በአፍ ሰውን ለመድልላት አትሞክር። እሱንማ ታውቀዋለህ፣ እራስህ ታውቀዋለህ አይደል? በቃ እሺ ሄሉ፣ ብዙ አንከራከር። በቃ አልፈልግም፣ ከዚህ በላይ ክርክር አልፈልግም። አንዳንድ እይታዎችን በራስ እይታ አይተን ሊሆን ይችላል። ምንድን ነው አሁን? እሺ ቆይ፣ ከዚህ በላይ ምንድን ነው የምጠብቀው ነው ሄሉ? በአንቺ ከአንቺ ምንድን ነው የምጠብቀው? እሺ ሄሉ፣ አሁን ብዙም ባንከራከር ደስ ይለኛል። በጣም በጣም ማለት ነው እንደ ማለት ስለነበረን ጊዜ ሁሉ አመሰግናለሁ። አንተ ምንድነው ማለት ነው አለ ነው የምታስበው? ቆይ ሁሉ ነገር ቆይ ማለት ውስጥ ስር ከኔ ጋር የማቆም እንትን አለክ እንዴ? ቆይ እሱን ንገረኝ። አሁን የተረዳሁት ነገር ቢኖር በትንሽ ነገር እንለያይ፣ በትንሽ ነገር ለመለያይ ትፈልጋለህ? ይሄ ለአንቺ ትንሽ ነገር ሊመስልሽ ይችላል፣ ለእኔ ይሄ በፍጹም ትንሽ ነገር አይደለም። አይደለም እኮ ከገና መንገሩ ገና መናገሬ እንትን አላልኩም። አውናቁ አንተ ምንድን ነው የምታወራው? እኔ ሄሉ ሲጀመር ማለት እኔ በጣም እሺ፣ ለምታ በቃ እሺ፣ አውናቁም በቃ በትንሽ ነገር ማቆም ፈልጋለሁ። አውናቁም በቃ እንደዚህ መከረ የሆነ አለ ካልተከራከርን ደስ አይልሽማ። ሲጀመር ይሄ በቃ አመሰግንሻለሁ፣ በቃ በጣም አመሰግንሻለሁ። አውናቁም በቃ ኧረ አንተ ግን እንዲቀላል ነው? ቆይ ነገር እንዴት ነው? ቆይ አንተ ብታስብ ለአንቺ ሲጀመር አልቀለለም። እንደዚህ ሄደሽ ስትወጪ የሆነ አለ አሁንም። እሺ እኔ ነኝ ያጠፋሁት? ጥፋቴ ነው አምኜ እኮ ነው ለአንተ ይቅርታ አልጠይቅም። ምንም ጥፋት ማጥፋት መጠፋፋት አይደለም ሲጀመር። ይሄ ማለት ነው ሆን ብለሽ ነው ያደረግሽው። ምንም ሆን ብለሽ ነው አትበለኝ። አዎ እግዚአብሔር ሆን ብለሽ ማለት ነው የልብሽ ላይ ያደረግ እሺ አሁን ሄሉ በቃ አንከራከር፣ ምንሽ ለዚህ ነው አንከራከር፣ በቃ አንከራከር፣ በፊት እንለያይ በቃ። ይቅርታሽን ተዘ ይቅርታ። አዎ እሺ በቃ ግን አንድ ላይ ሆነ ልጅ ነበረ ናቲ። በቃ በንዴት ነው ከንዴት ጋር ምንም የሚገናኝ ነገር የለም። ንዴት አይደለም
እንኳንም እንዴት ሆነ በቀን እኔ ደግሞ እንደዚህ አይነሽ እየተናደድሽ እንደዚህ በተናደድሽ ቁጥር እንደዚህ ምትሆን አል በቃ ሄሉ በቃ እሺ ለምን ነው ሌላ ነገር የምትሰሩ ሰውናት ይቅርታ ልጠይቃለሁ በእናት ሄሉ በእግዚአብሔር ስም የሆነ ንቂ ይቅርታ ምናምን ብለሽ እንትን አትይ በቃ ስልክሽን ያዥ እኔ ናቲ ይቅርታ ሄሉ በእግዚአብሔር ስም እሺ ባነጣለ ደስ ይላል እሺ ይቅርታ እኮ ልጠይቀን ነው ዛሬ እግዚአብሔር ምስክሬ ነው አልቀበል ይቅር ብዬሻለሁ ግን አንድ ላይ መሆን አትችልም በቃ ሄሎ አንተ በእናትህ በቃ እኔ ነገር ምን ማለት ነው እየቀለድሽ ነው እንዴ ሄሎ በእግዚአብሔር ስም እሺ እኔ ይሁን በቃ ነው ጸጋ ጸጋ ካሜራው ይዘና ምን እየሆንኩ ነው? ቶሎ ና ናዲዬ ተመልሰን አስገባለሁ። አናደር ጌታ ወይ ደርስልኝ። ምንድን ነው የሚያናድድ? ሄሉ በእናትሽ እሺ በቃ እናወራለን። እሺ እሺ ተረጋጋ። አታስገባም አታስገባም። ይቅርታ በቃ እኔ መቀመጥ ፈልጋለሁ። በቃ ፕራንክ ነው። አለቀ ምን አይነት ፍራንክ አንተ እንዴት ነው የምታስበኝ? ቆይ እሺ አርገሽኛል። ፍራንክ እንኳን ደስ አለሽ። በቃ ይለቅ አታንገራችሁ በእግዚአብሔር ስም አታስገባው። ናት የምር በጣም እያናደድከኝ ነው። ፍራንክ ነው ያልኩህ እኮ ነው። ምን እያልኩ ነው? አንተ ደግሞ ምን እያ ናት የምር ና እንዴት እኔ እንደዛ ማድረግ መስሎ ነው? እንደዛ ማድረግ ይመስላል። የምር ግን በጣም ማለት ነገሮችን እንዲቶሎ ለመወሰን አትችው። በጣም እኔ እኮ እያልኩ በቃ የሆነ ሰዓት ደነግጣለሁ። በስመ አብ ወልድ እያልኩ በጣም እንትን ብለሃል። እስቲ ነገር ምን ተሰማ? ገና ምን አይታ? እሺ ምን ተሰማ? ነገር ምንም አይሰማም አይደለም። ምን ተሰማ? የምር ምን ተሰማ? ምን ተሰማ? ምንም አልተሰማም። ተናዳል። እኔ ሲጀመር እኮ ማለት እንደዚህ አይነት ነገር ሊፈጠር አይችልም። እንዲህ አይነት ነገር አይፈጠርም ሲጀመር። በንዴት ተነሳስቼ እንዲህ አይነት ነገር ውስጥ አልገባም። እናንተ ደግሞ እኔ ገብቻለሁ። ቤተሰብ እኔ ነኝ የገባሁት። እንደውም በዚህ አጋጣሚ ልናገር እና እኔ በጊዜው ተናድጄ ነበር እና እሱ ያለችውን ነገር እኔ ከዛ ሄጄ ቀጠቅጥልሃለሁ። ማንን ነው የምትቀጠቅ? እና ቤተሰቦቻችን ዛሬ ናቲን በሚገርም ፕራንክ አግኝቼዋለሁ። የእውነት እኔ ተናደደብኝ። በጣም ነው የተናደደው። ቤተሰብ ጠብቁኝ የምር። ከዛ ያንተ ሁኔታ በጣም አስደነገጠኝ። የሆነ ሳለ እኔ ሲጀመር አንቺ ሄሉ እንደዚህ እያልሽ ምን ልበል? ምንድን ነው የሚባለው? እኔ ምንም አይደለም። አሁን ደግሞ ታወሪያለሽ። እና ቤተሰቦቻችን ዛሬ በሚገርም ፕራንክ አግኝቼዋለሁ። ብቻ ሰላም ነው አሁን፣ ሁሉም ነገር ተመስገን። እና በቀጣይ ስራ እስከምንመጣ ድረስ ሰላም ሁኑልን። ቻው በላቸው።